ነብይ ደረሰላቀው መንፈሳዊ አባታችን ይሄንን ነገር እግዚአብሔር ሲሰጠው በዚህ ውስጥ ኪዳን አለ። ኪዳን ስላለ ብዙ ሰዎች ከእስራት ሲፈቱ ልጅ የሌላቸው መካኖች ሲወልዱ በሽተኞች የታመሙ ብዙ ሆስፒታል ሄደው ያልተፈወሱት በ400 ቁጥር ዘር በመስራት ፈውሳቸውን ሲያገኙ እኛ አሜዚንግ። ይሄ በምን ሊመጣ ይችላል? ሰው በ400 ቁጥር ዘር ዘርቶ ፈውስን ተቀበለ የሚለው አንዳንድ እዚህ ምስክርነቶች ልዩ ሬቨሌሽን ማለት ልዩ መረዳት ነው። ሪሊጂን ለሆነ ኮንሰፕት አደገኛ አስደናቂ አነጋጋሪ የሆነ ሚራክል በቤታቸው በጤናቸው በፋይናንሳቸው በስራቸው የሆነላቸው ሰዎች አሉ። ከዛ እንዝራ ተባባሉ። ዘሩ በማግስቱ ሄደው ዘሩ በሚገርመው በሚቀጥለው ዘ ኔክስት ዴይ ላይ በፍጹም በማያውቁት ሰው ተደውሎ 26 ኪንታል እህል ዘር በመዝራት አተረፉ እንጂ አልከሰሩ። የሚሰጥ እጅ ከላይ ነው፣ የሚቀበል ከስር ነው። ዘር በራሱ በእግዚአብሔር ዓለም ውስጥ ህግ ነው። ሰው ለመባረክ መንገድ ያስፈልገዋል። ብዙ ሺዎች እየተባረኩበት ያለው የ400 ቁጥር ቀጥታ ስርጭት ጸሎት ላይ በጣም ብዙ ሰዎች መካኖች ሲወልዱ አይተናል። እስራኤል ከ400 ዓመት በኋላ ነጻ የወጡበት ብቻ አይደለም፣ በዝብዘው የወጡበት ድካማቸው ነገራቸውን ሁሉ ለረጅም ዓመታት የተገዙበትን ማንነታቸውን ያስጣላቸው የነጻነት ቀናቸው 400 ዓመት በኋላ። መንፈስ ዓለም ደግሞ ዝራ ይላል፣ የምድር ህግ ሰብስብ ይላል። ምድር በሰጥቶ መቀበል ህግ ውስጥ በዘርቶ ማጨድ ህግ ውስጥ ነው ያለችው። ይሄ ሰውኛው እንኳን በነገራችን ላይ በዚህ አጋጣሚ እንደዚህ አይነት ደፋር እንዲህ አይነት የተቀባ ጀግና የእግዚአብሔር ሰው እኔ አላየሁም። በመላው ዓለም የምትገኙ የአኖይንቲንግ ቲቪ ቻናል ተከታታዮቻችን የእግዚአብሔር ሰላም ይብዛላችሁ እያልን በዚህ በዲቫይን ፕሮፌቲክ ቮይስ ሾው ዛሬ አንድ ፕሮግራም ይዘንላችሁ ቀርበናል። የሚገርም ፕሮግራም ነው። ሁላችሁም የምትባረኩበት የእግዚአብሔር ሰው ከመለኮት ዓለም ከእግዚአብሔር መንፈስ የተቀበለው በ400 ቁጥር ዘር ላይ የሚጸልይበት የቀጥታ ስርጭት ከብዙ ጊዜ ጀምሮ በዚህ ቤተክርስቲያን እንደሚተላለፍ ታውቃላችሁ። ዛሬም ለብዙዎች በረከት ለመሆን የእግዚአብሔር ሰው ከእግዚአብሔር መለኮታዊ ምሪት በተቀበለው መሰረት ዛሬ በሱ ላይ ይጸልያል። እስከዛ ሰዓት ግን የተወሰነ ነገሮች በ400 ቁጥር ዘርና ከዛ በረከት አንጻር ከሰማይ የተለቀቀውን በረከት በዚህ መንገድ የምናገኝበትን አንዳንድ የመጽሐፍ ቅዱስ እውነቶች እየተወያየን እንቆያለን። አብራችሁን ቆዩ። በዚህ ፕሮግራም ላይ አብረውኝ ፓስተር ቅድስት፣ ፓስተር ዳንኤል፣ ወንድም ቀላብ፣ እኔም ፓስተር ብስራት አብረን እንቆያለን። አስደናቂ ጊዜ ይኖረናል። የእግዚአብሔር ሰው በተቀበለው ራእይ ታንጀብል የሆኑ እውነተኛ የሆኑ ነገሮችን የምንወያይበት ከእግዚአብሔር ቃል አንጻር እንዴት ሰው መባረኩን ወደ ራሱ የሚያፈጥንበትን መንገዶች ከቃሉ አንጻር የምናይበት ጊዜ ይሆናል። አብረን እንሆናለን። ስለዚህ አሁን አብረውኝ ካሉ ወንድምና እህቶቼ ፓስተር ቅድስት፣ ፓስተር ዳንኤል፣ ወንድም ቃላብ የየራሳቸውን የሆነ የመጽሐፍ ቅዱስ እይታ በዙ ዙሪያ የምንወያይበት ነው። ግን ይህንን ነገር ከመነሻው ስናየው የእግዚአብሔር ሰው በመለኮት ሪቨሌሽን በመለኮት መገለጥ ተቀብሎ ለሕዝቡ በረከት እንዲሆን ያደረገበት ዋነኛው ምክንያት ከእግዚአብሔር መንፈስ የተቀበለው እውነተኛ ራእይ፣ በዚህ መሰረት ሰዎች ወደ በረከት ሊገቡበት የሚችሉበትን አንኳር ወይም ዋና የሆነ መንገድ ከመጽሐፍ ቅዱስ አንጻር ስናይ እንደሚታወቀው የእግዚአብሔር ቃል ሲናገር ኦሪት ዘጸአት ምዕራፍ 12 ከቁጥር 41 ጀምሮ አስደናቂ ነገር ይናገራል። እንደሚታወቀው የእስራኤል ሕዝብ በ400 ዓመት በግብጽ ባርነት በሰቆቃ በችግር በከፍተኛ ሰቆቃ ውስጥ እንደነበሩ ይታወቃል። እና እግዚአብሔር ልክ የተስፋ ቃሉ በደረሰ ጊዜ ሕዝቡን ያወጣበት ዓመት 400 ዓመት አስቆጥሯል። ያ 400 ዓመት ከግብጽ ሕዝብ የወጡበት ከግብጽ ባርነት እስራኤላውያን የወጡበት ትልቅ መስተጋብር አለው። ከህዝቡ አንጻር 400 ዓመት የተገዙበት እግዚአብሔር በቆጠረው ዘላለማዊ ሀሳብ ውስጥ ያ 400 ዓመት በህይወታቸው በነጻነት ፊዚካሊ፣ ሜንታሊ፣ ፋይናንሻሊ ብለስ ዶሩኑበት እግዚአብሔር በዘላለም ሀሳብ ውስጥ ወዳየላቸው ዓለም ወዳየላቸው ፍጥረታዊ ምድር ያሻገረበት ዓመት ነው። በዛ መሰረት ላይ በዚህ ቤተ ክርስቲያን ከረጅም ጊዜ ጀምሮ በ400 ቁጥር ዘር የእግዚአብሔር ሰው መንፈሳዊ አባታችን ራእዩን ከተቀበለ ጀምሮ በዚህ በ400 ቁጥር ዘር በጣም ለቁጥር የሚታክቱ እጅግ ብዙ የሆኑ ሰዎች በዚህ 400 ቁጥር ዘር እየዘሩ በቤተ ክርስቲያንም በቀጥታም ስርጭት በስልክ በተለያዩ የሶሻል ሚዲያ ፕላትፎርሞችም ሲመሰክሩ አይተናል። ህያው ምስክሮችም ነን። እኛም የዛ የዘር ውጤት ተጠቃሚዎች ስለሆንን ስለዛ አንዳንድ ነገሮች ልንነግራችሁ ዛሬ በፊታችሁ ተገኝተናል እና በጣም የሚገርመው እግዚአብሔር ይሄን ምድር ሲመሰርት ራሱ ይሄን ሰው የሚባል አዝእርት እንስሳውን የሚታየውን የማይታየውን በፈጠረ ጊዜ የእግዚአብሔር ቃል እንደሚነግረን በኦሪት ዘፍጥረት ምዕራፍ 1 ቁጥር 28 ላይ ብዙ ተባዙ፣ ምድርን ሙሏት፣ ሁሉን ነገር ካመቻቸ በኋላ የሰው ልጅ
በውስንነት እንዳይኖር ነገሮች በብዛት እየሄዱ ነገሮች እየጨመሩ ነገሮች በራሳቸው ላይ ሌላ ያያከሉ እንዲሄዱ የእግዚአብሔር ዘላለማዊ አጀንዳ ነው። ከዛ የተነሳ የእግዚአብሔር ሰው በተቀበለው ራእይ መሰረት ሰዎች እየዘሩ እንዴት አይነት ወደ ብልጽግናውስ የጤና ቢሆን የፋይናንስ የህይወት ቢሆን የትዳር በጣም ብዙ በሆነ መባረክ የተባረኩ ብዙ ሰዎችን ወደ በኋላ አካባቢ እምናነሳቸው ይሆናል። ለጊዜው ግን አሁን ካለነው እዚህ ውስጥ ስለ እግዚአብሔር በረከት የእግዚአብሔር ሰው በከመለኮት ዓለም ተቀብሎ ለትውልድ በረከት የሚሆንበትን ይሄን የ400 ቁጥር የቀጥታ ስርጭት ጸሎት ሲያዘጋጅ ብዙ ከእግዚአብሔር ቃል አንጻር የምናያቸውን አንዳንድ ነገሮች ለማየት ወደ ፓስተር ቅድስት እንሄዳለን። ይህ ውይይታችን የእግዚአብሔር ሰው የሁላችን መንፈሳዊ አባት የሆነው ነቢይ ደረሰ እግዚአብሔር በሰጠው በዚህ በ400 ቁጥር ዘር ላይ ሁለት ወር አንድ ጊዜ የሚደረግ ፕሮግራም ነው። ዛሬ ማታ ይህ ፕሮግራም ፓስተር ብስራት እንዳለው የሚቀጥል ይሆናል። አስቀድሜ አንድ ነገር መናገር ፈልጋለሁ። በዚህ በ400 ቁጥር ላይ እርግጠኛ ሆኜ ደግሞም በድፍረት መናገር ፈልጋለሁ። በዚህ በተቀቡ የእግዚአብሔር ሰዎች ቤተክርስቲያን ወይንም በነቢይ ደረሰ አገልግሎት እግዚአብሔር የሰጠውን ራእይ ለህዝቡ በበረከት የመጣበት አካሄድ ነው። ይሄንን በድፍረት መናገር ፈልጋለሁ። የትም ስፍራ የትም ቦታ የሌለ ነገር ግን ለእግዚአብሔር ሰው እግዚአብሔር እንደነገረው የዘር ዓለም ሰዎችን እንዴት እንደሚባረኩ በዘር ዓለም ሰዎች ከተያዙበት ከየትኛውም ነገር ነፃ እንደሚወጡ እግዚአብሔር ለመንፈሳዊ አባታችን በነገረው ልክ ይሄንን መልእክት ይዞ ለሰዎች መጥቶ ሰዎች ብዙ ተባርከውበታል። ስለዚህ የእግዚአብሔር ዓለም የዘር ዓለም ነው። እግዚአብሔር በዘር ያምናል። ስለዚህ ሰዎች በዘሩት ዘር በዚህ በ400 ቁጥር በሚዘሩት ዘር ብዙዎች ሲባረኩ አይተናል። ብዙዎች ደግሞ መልካም ነገር ሲሆንላቸው አይተናል። ስለዚህ ዛሬም ደፍሬ መናገር ፈልጋለሁ። በዚህ በፊታችን ዛሬ ባለው ፕሮግራም ላይ አኖይንቲንግ ቲቪ ቻናል የምታዩ በድፍረት አሁንም እናገራለሁ፣ ዘሮቻችሁን ዝሩ። የእግዚአብሔር ሰው በሚናገረው በዚህ በ400 ቁጥር ዘር ላይ ዘሮቻችሁን እየዘራችሁ ከምትፈልጉት ነገር ጋር ትገናኛላችሁ። ስለዚህ አንድ ነገር ማለት አሁንም ፈልጋለሁ። እግዚአብሔር የዘር ዓለም ነው ካለን እግዚአብሔር እንዴት ይሰራል? ስንዘራ ምን ይሆናል? ስንዘራ ምን እንቀበላለን? ባንዘራስ ምን ይቀራል? ስለዚህ ሰዎች ይህንን የዘር ዓለም ሊገባቸው ያስፈልጋል። ምድር ራሷ የዘር ዓለም ናት፣ የዘር ውጤት ናት። የምንሰጣትን ነው የምትሰጠን። ብዙ ጊዜ እኛ ማናስተውላቸው ነገሮች አሉ። ለምሳሌ አንድ ገበሬ ዘር ሊዘራ ያስቀመጠውን እህል በፍጹም በምንም ታሪክ ውስጥ አይጠቀመውም፣ አይበላውም። ምክንያቱም ሊዘራው ነውና። ስለዚህ ዘር የሚበላ አይደለም፣ የሚሰጥ የሚዘራ ነው። ትንሽ ዘርቶ ብዙ የሚያጭድበት የዘር ዓለም ነው። የእግዚአብሔር ሰው እግዚአብሔር ሲነግረው ይህንን አስረግጦ ነግሮታል። ብዙዎች ደግሞ አድርገው አይተናል። ስለዚህ ምድር የሰጠናትን ነው የምትሰጠን፣ መልሳ የምትሰጠን። እኛ ከሰጠናት በላይ ምድር ትሰጠን እንደሆነ ሰማያዊው ዓለም ወይንም እግዚአብሔር ደግሞ በዚህ በዘር ዓለም አብዝቶ ይባርካል። አንዳንዶቹን በጤና ሲባርክ አይተናል። አንዳንዶቹን ልጆች አተው በልጅ ሲባርካቸው አይተናል። አንዳንዶቹን የተዘጋ ያለቀ ታሪካቸውን እንደገና በዘር ዘርተው ሲቀሰቅስ ምስክር ሆነው አይተናል። ስለዚህ ዛሬም እንግዲህ እንደዚህ ብዬ መናገር ፈልጋለሁ። ይህንን ፕሮግራም ለምትከታተሉ እግዚአብሔር ሰው በሚላችሁ ነገር ታዘዙ፣ ዝሩ፣ ከበረከታችሁ ጋር ትገናኛላችሁ። መልካም ነገር ይሆናል። የዘር ዓለም ህይወት ይቀይራል። የተሻለ ነገር ውስጥ ይከታል። የተትረፈረፈ ዓለም ውስጥ ያስገባል። ስለዚህ ይህንን ማለት ፈልጋለሁ። እስቲ በዘር ዓለም ከሌሎች ወንድሞቼ ጋር ደግሞ እንደዚህ እናወራለን። ተባረኩ። እውነት ነው። ምድር ራሱ በዘር ህግ ነው የምትተዳደረው። ምድር ራሱ ኤቭሪቲንግ ያለውን ብናይ በዘር ህግ እንደምትተዳደር የምናይበት ሁኔታ ነው። ይህንን ደግሞ ስለዚህ ጥቂት ነገር ከወንድም ቀላብ ጋር እንቆያለን። ጌታ ይባረክ። ያው ፓስተሮች እንደተናገሩት እግዚአብሔር ስለ ዘር መጽሐፍ ቅዱሳዊ እንደሆነ
በእግዚአብሔር ቃል ላይ የሚዘሩ ሰዎች ከእግዚአብሔር በረከትን እንዳገኙ እግዚአብሔር ቃል ይናገራልና መዝራት ጥቂት መዝራት ጥቂት እንድናገኝ ያደርገናል ብዙ ምን ዘራ ከሆነ ብዙ እንድናገኝ ያደርገናል እግዚአብሔር ቃል አስተምህሮ ነው ይሄ ከዛ ፍጥረት እስከ ራእይ እግዚአብሔር በቃሉ ስለመስጠት ስለመዝራት ደጋግሞ የሚያስተምረው ብሉይ ኪዳንም አዲስ ኪዳንም ስለዚህ ነገር ስለ እግዚአብሔር ቃል ይናገራል ክብር ለእግዚአብሔር ይሁንና አብርሃም ለመልከጼዴቅ አስራትን አወጣ ብሎ መጽሐፍ ቅዱስ ይናገራል በብሉይ ኪዳን እንደገና ደግሞ የእግዚአብሔር ሰው በ400 ቁጥር ለሱ በተሰጠው መገለጥና እግዚአብሔር በነገረው መንገድ ብዙ ያየነው የእግዚአብሔር በረከት አለ ብዙ ያየነው የእግዚአብሔር ፈውስ አለ ብዙ የእግዚአብሔር ዲቫይን የሆነ ፈውስ ዲቫይን የሆነ ብሌሲንግ መለኮታዊ የሆነ በረከት ብዙ ሰዎች ምንም ሳይኖራቸው ዘርተው ትልልቅ የቢዝነስማን እንደሆኑ ምስክርነት ሰምተናል ያየነው በአይናችን ያየነው በእጃችን የዳሰስነው ተንጀበል የሆነ ተጨባጭ የሆነ ምስክርነት በተቀበው የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን እያየነው በጣም እየተደነቀን ጌታን እያከበረን ነው በዚህ ክብር ለእግዚአብሔር ይሁን ሃሌሉያ እና መጽሐፍ ቅዱሳዊም ነው ሉቃስ ምዕራፍ 8 ላይ የጌታ ቃል ሲናገር ኢየሱስ ክርስቶስን በገንዘባቸው ያገለግሉት ነበር ይላል ሶስት እህቶችና ጌታ የተቀባ በእግዚአብሔር ፈቃድ ውስጥ እግዚአብሔር አገልጋይ ሆኖ በመድር ላይ በሚመላለስበት ጊዜ በገንዘባቸው የሚያገለግሉ ሰዎች ነበሩ ዘር ይዘሩ ነበር ማለት ነውና ስለዚህ የእግዚአብሔር ሰው ነብይ ደረሰ ላቀው መንፈሳዊ አባታችን ይሄንን ነገር እግዚአብሔር ሲሰጠው በዚህ ውስጥ ኪዳን አለው በዚህ ውስጥ የእግዚአብሔር ኪዳን ስላለ ብዙ ሰዎች ከእስራት ሲፈቱ ልጅ የሌላቸው መካኖች ሲወልዱ በሽተኞች የታመሙ ብዙ ሆስፒታል ሄደው ያልተፈወሱትን በ400 ቁጥር ዘር በመዝራት ፈውሳቸውን ሲያገኙ እኛ አሜዚንግ እግዚአብሔርን አክብረናል ይሄ በምን ሊመጣ ይችላል የእግዚአብሔር ካልሆነ በስተቀር ከእግዚአብሔር መገለጥ የመንፈስ ቅዱስ ህግ የሚባላልና መንፈስ ቅዱስ ለባሪያዎቹ ለጠራቸው ለቀባቸው የሚሰጣቸው አቅጣጫ ስለሆነ ዘር በመዝራት አተረፉ እንጂ አልከሰሩም ክብር ለእግዚአብሔር ይሁን ጌታ ይባረክና ይሄንን አይተናል መጽሐፍ ቅዱሳዊ ነው የሚሰጥ በልግስና ይስጥላል ስለመስጠት መጽሐፍ ቅዱስ አስረግጦ ነው የሚናገረው የሚሰጥ እጅ ከላይ ነው የሚቀበል ከስር ነው ያለ መጽሐፍ ቅዱስ ይናገራልና መስጠትን ያበረታታል እንደውም ፊልጵስዩስ ላይ ካልተሳሳትኩኝ ከድህነታቸው ጥልቀት ሰጪዎች ነበሩ እንደውም በዛ ዘመን የነበሩ ሰዎች ሲከለክሏቸው ለምን ከበረከት ታጎድሉናላችሁ መስጠት እንፈልጋለን ብለው በጣም በሚገርም ሁኔታ ሰጪዎች እንደነበሩ መጽሐፍ ቅዱስ ይናገራል ሶ መጽሐፍ ቅዱስ ይሄን ካበረታታ የእግዚአብሔር ሰው ደግሞ መንፈስ ቅዱስ ይሄንን ነግሮት በዚህ አቅጣጫ የበረከት መንገድን ካዘጋጀልን መዝራት ለራሳችን ጥቅም እንጂ ለማንም አይደለም ስለዚህ ይሄንን መዝራት ዘር እንድትዘሩ እናበረታታለን ጋድ ብለስ ዩ እግዚአብሔር ይባርካችሁ ያ ፓስተር ዳሪ በዚህ ላይ እውነት ነው ሰው በምድር እንኳን በዚህ በሰው ህግ ብናይ ሰው በእፍኝ መታከል ወይም ትንሽ በሳህን ነገር በአይን የምትታይ በጣም ጥቂት ነገር ዘርቶ ነው በብዙ ማዳበሪያና በብዙ ጆንያ የሚሰበስበው ይሄ የሚያሳየው ታንጀብሊ በተቀበዩ እግዚአብሔር ሰዎች ዓለም አቀፍ ወንጌል አገልግሎት ባለራይ በመንፈሳዊ አባታችን በነብይ ደረሰ ላቀው አገልግሎት ላይ የምናየው የዚህ 400 ቁጥር ቀጥታ ስርጭት ብዙ ሰዎች በፖስታ 400 ብር አድርገው አስደናቂ አነጋጋሪ የሆነ ሚራክል በቤታቸው በጤናቸው በፋይናንሳቸው በስራቸው የሆነላቸው ሰዎች አሉ። አምነው ስለሚዘሩ ጥቂት ዘርተው ብዙ የሚያገኙበት ያገልግሎት ሂደት ነው። ስለዚህ አሁን ይሄን ፕሮግራም የምንከታተል ሰዎችንም we need to encourage you ለናበረታታችሁ ነው በዚህም ያለነው ምክንያቱም ይሄ መለኮታዊ ምሪት ነው። የእግዚአብሔር ሰው ከመለኮት እንደተቀበለው የምታቀው በውጤቱ ነው። አየ ብዙ ሰዎች ሲነኩ መተው ሞራል አይደለም የሚታይ ነገር ነው ይዘው እዚህ ቴስቲሞኒ የሚያደርጉት የእግዚአብሔርን ክብር የሚናገሩበት ምክንያት በእጃቸው ያንን ነገር የእግዚአብሔር ሰው በ400 ቁጥር በፖስታቸው ላይ በጣም ደግሞ አስደናቂ የሚያደርገው የሚፈልጉትን ነገር እንዲጽፉ የእግዚአብሔር ሰው ያመቻችላቸዋል። የሚፈልጉትን ነገር whatever they need to be የፈለጉትን ነገር ይጽፋሉ። እንደ እምነታቸው የእግዚአብሔር ሰው ይጸልያል ያ ነገር በእጃቸው ይገባል። ዛሬም ያ ነገር ነው የሚሆነው። ስለዚህ ስለሱ ጥቂት እንነጋገራለን። አሁን ወደ ፓስተር ዳን ይሄዳለሁ። Hallelujah.
እግዚአብሔር ይባረክ። በጣም ራሱ አሁን እናንተ እየተናገራችሁ እዚህ ራሱ ኃይለኛ መነቃቃት ውስጥ እየገባሁ ነው። ክብር ለኢየሱስ ይሁን። የዘር ህግ በጣም ፓወርፉል ነው። አንዳንድ ጊዜ መጽሐፍ ቅዱስ ውስጥ አንዳንድ ነገር ሚስጥር ናቸው። አሁን ለምሳሌ ሰው በ400 ቁጥር ዘርዘርቶ ፈውስን ተቀበለ የሚለው አንዳንድ እዚህ ምስክርነቶች ለሌሎች ሊገርማቸው ይችላል። ግን በእግዚአብሔር ዓለም ላይ ግን ትልቅ ሚስጥር ነው። እና የእግዚአብሔር ሰው ፕሮፌት የመንፈሳዊ አባታችን ይህንን ነገር በአንገራችን ልዩ ሬቨሌሽን ነው ማለት ልዩ መረዳት ነው እንጂ አሁን ለምሳሌ ለሌሎች በዚህ በሪሊጅን ለሆነ ኮንሰፕት አደገኛ ነው። ግን ሬቨሌሽን ነው፣ ይሄ ልዩ መገለጥ ነው። እኔ ሌላ ቦታም እንዲህ አይነት ነገር ወይም እንዲህ አይነት ልምምዶችን አለ። ነገር ግን በዚህ ምክንያት ሰዎች ብለስድ ሆኖ፣ በዚህ ምክንያት ሰዎች አትርፎ፣ በዚህ ምክንያት ሰዎች መካንነት ተሽሮ፣ ሰዎች ልጅ አግኝተው፣ ሰዎች ጥቂቷን ዘርተው ብዙ አጭደው ምስክርነቶችን አይተናልና አንዳንድ ነገሮች ካልኩሌሽን የምንሰጣቸው ነገር አይደለም። ዘር በራሱ በእግዚአብሔር ዓለም ውስጥ ህግ ነው። በእግዚአብሔር በዚህ በመንፈሳዊ በዚህ በናቹራል ከተፈጥሮ ህግ በላይ በሆነው ህግ የሚሰራ ትልቅ ሚስጥር ነው። እና አንዳንድ ሰዎች ይህንን ሚስጥር በመረዳት በማመን በማድረግ የሚያገኙት በረከት አንዳንድ ይገርመኛል። እና አንዳንድ ጊዜ የእምነታቸውን መጠን የእምነታቸውን ያ አልፎ የሚያደርጉት ነገር፣ ምክንያቱም አንዳንድ ነገር ሚስጥር ናቸው። ለምሳሌ እግዚአብሔር ሙሴን ቀይ ባህርን በበትር ነው ክፈለው አለው። ኢትስ አሜዚንግ። ለምሳሌ በትር ይዘህ በዚህ ቃጅን ዘርጋና ክፈለው አለ። ኢትስ ሬቪሌሽን። ሙሴ ኤክስፒሪየንስ የለውም። እግዚአብሔር ለእግዚአብሔር ሰው ለፕሮፌት በ400 ቁጥር፣ ምክንያቱም የመጣው ሬቪሌሽን መነሻው እስራኤል ከ400 ዓመት በኋላ ነፃ የወጡበት ብቻ አይደለም፣ በዝብዘው የወጡበት ነው። ድካማቸውን ነገራቸውን ሁሉ ለረጅም ዓመታት የተገዙበትን ማንነታቸውን ያስጣላቸው የነፃነት ቀናቸው ነው 400 ዓመት በኋላ። እና ያንን መሰረት አድርጎ የመጣው ሬቬሌሽን በዚች ቤተ ክርስቲያን ውስጥ በየሁለት ወሩ እኔ ብዙ ጊዜ እከታተለው ነው። እና በዚህ ውስጥ ባሉ መገለጦች የሚፈወሱ ነፃ የሚወጡ የሚያተርፉ ብዙ ነገር አለ። ይሄ የምንኖርባት ምድር በዚሁ ህግ ነው የምትሰራው። በተፈጥሮ ህግ ቅድም ፓስተር ስትናገር ነበርና ስለ ገበሬ ትናገር ነበር። ገበሬ ዘሩን አይበላም እና ዘሩን የሚያስቀምጥበት ወቅት ለይቶ መሬቱን አዘጋጅቶ ከዛ በኋላ ይዘራል። ትንሽ ዘርቶ ብዙ ያጭዳል። እና ይህ መለኮታዊውን አሰራር በእውነት በዚህ ሬቪሌሽን ውስጥ በዚህ መገለጥ ውስጥ እግዚአብሔር ስለሰጠን ዊዝደም፣ እግዚአብሔር በዚህ ነገር ውስጥ ስለበራው ብርሃን ሰዎች ብዙ ጊዜ ቅድም ወንድሜ ቃላብ ይናገር ነበርና የሚሰጥ ሁልጊዜ ከምን ይላል ከላይ ነው ይላል። እንዳው መጽሐፍ ቅዱስ ብዙ ጊዜ ሰታችን ከሆነ ቼክ አድርጉኝ ይላል። እስቲ እኔ አላደርግም እንደሆነ ቼክ አድርጉኝ ይላል። እና የሚገርም ነው። ኢቭን እንኳን ቼክ አድርጉኝ ነው የሚለው እኮ ፈትኑኝ ይላል እግዚአብሔር ሲናገር። እና በዚህ ብለሲንግ ውስጥ አንዳንድ ጊዜ የማንረዳቸው ሚስጥሮች ሰዎች ተረድተው አድርገው በዚህ አትርፈው ብዙ ምስክርነቶችን እዚህ እንሰማልና ክብር ለኢየሱስ ይሁን። ይሄ ቢግ ሬቪሌሽን ነው፣ ትልቅ መረዳት ነው። እና አንዳንድ ጊዜ ይህንን ነገር የሚሰሙ ሰዎች ትንሽ አንዳንዴ ግራ ይገባቸዋል። እንዴት ነው ይሆናል? በኋላ እዚህ መጥተው ነው አንዳንድ ጊዜ አንዳንድ ሰዎች እንደውም ቅድም ወንድሜ ቃላባን ነገር ሲያወራ ነበርና አንዳንድ ሰዎች ሴክሬትሊ ትልልቅ ቸርች ያሉ ሰዎች እንኳን አንዳንዴ በጎን ሸጎጥ አድርገው የሆነላቸውን ሲመሰክሩ ሰማለን። ጌታ ይባረክ። እና የሚሰራ ነገር ነው፣ በዚህ ዓለም ላይ የሚሰራ መለኮታዊ ዲቫይን የሆነ መገለጥ ነው። ክብር ለኢየሱስ ይሁን። ይህ መገለጥ ለእግዚአብሔር ሰው ለመንፈሳዊ አባታችን በዚህ መንገድ ተገልጦ ሰዎች በማያውቁት ሚስጥር ውስጥ እንዲጓዙ ምክንያት ስለሆነ እኔ እግዚአብሔር እንባርካለኝ። ክብር ለኢየሱስ ይሁን። ዛሬ ዝግጁ ነን እንግዲህ እኛ ይዘናል የዘር መዝሪያችንን፣ በመሀል እናስታውሳችኋለን እንግዲህ። ሃሌሉያ ፕሬዝ ዘ ሎርድ። እንዳትረሱ፣ ይሄ ትልቅ ሬቨሌሽን ነው፣ መገለጥ ነው። ከዚህ መገለጥ እንዳትጎሉ። እዚህ የምንናገረው ነገር ተራ ነገር አይደለም። እግዚአብሔር ይባረክ። አሜን። እግዚአብሔር ይባረክ። ኢየሱስ ከፍ ይበል ስሙ። የሚገርም ነው ፓስተር ዳኒ፣ አሁን እንዳልከው ለምሳሌ የእግዚአብሔር ቃል በትንቢተ ሚልክያስ ምዕራፍ 3 ቁጥር 10 ላይ አሁን ያልከውን ነገር ቃል በቃል ያልከውን ነገር በደንብ አድርጎ ያብራራልናል። ሰው እንዴት ወደ እግዚአብሔር ጎተራ በመዝራት እንዴት በብዙ እንደሚያጭድ፣ እንዴት ጥቂት ነገር ወደ እግዚአብሔር ጎተራ፣ ማንኛውንም ስክሪፕቸራል የሆነ ነገር ቤዝድ ኦን ስክሪፕቸር የሆነ ነገር የእግዚአብሔር ሰው ከመለኮት ተቀብሎ
ወደ ህዝቡ ያመጣው ባይ ዘ ዌይ ሰው ለመባረክ መንገድ ያስፈልገዋል ለመባረክ የተለያየ መንገዶች አሉ basically tangibly በተጨባጭ ያያየን ያለነው ግን በእኛ ቤተክርስቲያንም ለረጅም ጊዜ ብዙ ጂዎች እየተባረኩበት ያለው የ400 ቁጥር ቀጥታ ስርጭት ጸሎት ላይ በጣም ብዙ ሰዎች መካኖች ሲወልዱ አይተናል ከስራ ተባረው የነበሩ እግዚአብሔር በብዙ ጥፍ አግዟቸው አንዲት ልጅ ምስክርነት እንደውም ያያየን ነበር በጣም سنገርም ነበር ከኋላ ሁሉ ተጀምሮ ነው የተሰጣት በአንድ የመንግስት መስሪያ ቤት ሰራ የነበረች ብዙዎቹን በ አኖይንቲንግ ቲቪ ቻናል ዩቲዩብ ቻናል ላይ በፌስቡክ ባሉት የሶሻል ሚዲያ ፕላትፎርሞች ላይ መከታተል ትችላላችሁ ሰዎች የተጨበጠ ነገር ታንጀብል የሆነ በእጃቸው ላይ ያለ ነገር በዚህ በ400 ቁጥር የቀጥታ ስርጭት ሲጸልይ የእግዚአብሔር ሰው ቁጭ ብለው እንደሚላቸው ቃላቸውን አርገው አምነው ዘርተው ያጨዱ ብዙ ሰዎች አሉና ፓስተር ናን እንዳልከው ትንቢተ ሚልኪያስ ምዕራፍ 3 ቁጥር 10 ላይ የሚገርም ነው እግዚአብሔር የትኛውን ቦታ ከዛች ውጪ ፈትኑኝ ብሎ አላወቀም ስለ ዘር ወይም ስለ አስራት ይናገርና ፈትኑኝ ኢቭን እንደማልባረካችሁ የሰማይን መስኮት ሁሉ እንደማልከፍት በዛ ታያላችሁ ይላል ስለዚህ ሰው በእግዚአብሔር ሰዎች እነተኛ መለኮታዊ ራእይ ሲታዘዝና የእግዚአብሔር ሰው እንዳለው በ400 ቁጥር በቀጥታ ስርጭት ፖስታውን አድርጎ የሚፈልገውን ጽፎ በቴሌቪዥኑ ፊት ለፊት ቁጭ ብሎ የእግዚአብሔር ሰው የሚያወጣውን ቃል አሜን ብሎ የሚቀበል ሰው በእውነት እግዚአብሔር እንዳለው ቃል የሚጨበጥ ነገር በእጁ ይገባል። ይሄ የእግዚአብሔር አሰራር ስለሆነ ነው። ከዛ የተነሳ ብዙዎች እዚህ ለምስክርነት እስከሚያጨናንቁ ድረስ በእኛ ላይ ብዙ ምስክርነታቸውን ነግረውናል። ይህም እንላችሁ ለምንድነው እንድትባረኩ እግዚአብሔር በዚህ እውነተኛ ራእይ በዚህ እውነተኛ የእግዚአብሔር ሰው በኩል ያመጣውን ነገር በመንፈስ አባታችን የሆነ ለሌሎች ሰዎች መባረክ ምክንያት እንዲሆን እግዚአብሔር ያቀበለውን መለኮታዊ መገለጥ እናንተም ተባብራችሁ ህይወታችሁን በበረከት እንድታጥለቀልቁ ነው የኢንከሬጅ እናረጋችኋለን እና አበረታታችኋለን ምክንያቱም በመድር እንኳን በመናዩ በዚህ በሲኩላር ወርልድ ምድር በሰጥቶ መቀበል ህግ ውስጥ በዘርቶ ማጨድ ህግ ውስጥ ነው ያለችው ይሄ ሰውኛው እንኳን ስጋ እንኳን ራሱ ሁልጊዜ እንደሚባለው ገበሬ የሚዘራው በእምነት ይዘራል ያለሰልሳል ቀድም ፓስተር ዳኒ ፓስተር ቅድስም እንዳልሽው ወንድም ቃላበም እንዳልከው ገበሬ ያምናል ይገምታል በቃ የሆነ የተቀበለው ነገር አለ የሆነ ነገር ቢያረግ በዚህ በሰው እንኳን በስጋ ሜንታሊቲ እንኳን በዚህ በፍለሽ ሜንታሊቲ ሰው የሆነ ነገር ከዘራ የሆነ ነገር እንደሚበቅል ይሄ ደግሞ መለኮታዊ እውነት ነው ከዛ የተነሳ ዛሬ ሁላችንም በቀጣ ስርጭቱ ላይ እንዘራለን እግዚአብሔር አስደናቂ በረከትን በጓዳችን ያስገባል ስለዚህ በዚህ ነገር ላይ የተወያየን እንቀጥላለን እንደሚታወቀው ሰዓት ይገድበናል እንጂ ብዙ ልንል እንችላለን ግን ከዛ ውስጥ በጣም ጥቂት የሆኑ እግዚአብሔር አስደናቂ ነገር በዚህ በመንፈሳዊ አባታችን ጸሎት በ400 ቁጥር ዘር በቤታቸው የሚታይ ለሌላውም በሚያምነውም በማይታይ በማያምነውም የሚታይ የሚጨበጥን ታምራት ካገኙ ጥቂት ሰዎች መካከል እዚ ስለነሱ ምን ነውያይበት ጊዜ ይኖራል እስኪ ፓስተር ቅድስት እሺ ከዛ በፊት አንድ ነገር መናገር ፈልጋለሁ እጅግ ብዙ ምስክርነቶች አሉን በርግጥም ትክክል ነው ግን ከእግዚአብሔር ቃል አንድ ስፍራ አነብና በዛ ነገር እንወያያለን ምን ይላል ሁለተኛ ቆሮንቶስ 9:6 ላይ ይሄንንም እላለሁ በጥቂት የሚዘራ በጥቂት ደግሞ ያጭዳል በበረከት የሚዘራ በበረከት ደግሞ ያጭዳል ሌላ ስለዚህ እንዲ ማለት ፈልጋለሁ አንደኛ ሰው መባረክ ከፈለገ ወይንም የመባረክ ምስጢር መዝራት ነው ምክንያቱም መጽሐፍ ቅዱስ ላይ ምን አለን በጥቂት የሚዘራ ይላል አየህ እግዚአብሔር የዘርን ዓለም ይፈልጋዋል የምንዘራውን ዘር እግዚአብሔር ይፈልጋል ስለዚህ በቃሉ ላይ በዚህ እርሱ ባዘጋጀው በዚህ በመጽሐፍ ቅዱስ ቃል ላይ ዝሩ ይላል በቃ ይሄ የእግዚአብሔር ህግና ስርዓት ነው ስለዚህ ሰው መባረክ ከፈለገ ሰው መስፋት መብዛት ከፈለገ ከመንፈስ ዓለም መቀበል ከፈለገ መዝራት አለበት ብዙ ሰዎች ሰርተው ደክመው ለፍተው አቅቷቸው በዚህ በመንፈሳዊ አባታችን በእግዚአብሔር ሰው በተቀበለው ምሪት መሰረት ዘርተው ተቀብለዋል እጅግ ብዙ ነገር ተቀብለዋል አሁን ሰዎች ይሆንልሃል ይደረግልሃል ከሚለው የዘለለ ዝራ ሲባል የእግዚአብሔር ህግና ስርዓት ነው ብሎ አምኖ መዝራት መቻል አለበት ብዙዎች ከይሆናል ከይሳካል ውጪ ዝራ ስጥ የሚለው ነገር አይወዱትም መንፈስ ዓለም ደግሞ ዝራ ይላል የምድር ህግ ሰብስብ ይላል የሰማይ ዓለም ደግሞ ዝራ ይላል ስለዚህ ይሄን የሰማይ ዓለም ያለንን ስናደርግ
ከመንፈስ ዓለም የምንቀበላቸው እጅግ ብዙ ነገሮች አሉ። አንድ ጊዜ እንደዚህ ሆኗል። በእኛ ቤተክርስቲያን ምስክርነት ታስታውሳላችሁ። አንድ እህታችን መታስት መስክር ምንድነው ያለችው? የእህል መጋዘን አላቸው። እጅግ ጥሩ የሚባሉ ነጋዴዎች ነበሩ። ባልታወቀ ምክንያት ግን ከነበሩበት ወረዱ። ከዛ በእዳ ተያዙ። እዳ ሆነ። የሚከፍሉት ነገር የለም። ግብር መጣባቸው። ግብር ደግሞ ከ170 ሺህ ብር በላይ ግብር መጣ። ከዛ ምንድነው ያለችው? የመጨረሻ በመጋዘናችሁ ንስት ያለው አንድ ኩንታል ከ50 ኪሎ ምናምን የሚሆን እህል ቀረ። ከዛ ሚዛን ነው የቀረው አለች። እሱን ባለቤቴ እንዲህ ያለኝ፣ በቃ ሚዛኑን እህሉን አውጥቼ ሚዛኑን ሸጬ ቤቱን ዘጋለሁ፣ በእዳ ተይዣለሁ በቃ አለኝ አለች። ግን የእግዚአብሔር ሰው በዚህ በሁለት ወር አንድ ጊዜ በሚያደርገው በቀጥታ ስርጭት ቀጥታ አየች። ስታይ በቃ መዝራት አለብን አልናለች። አይ ሰዎች እዚህ ዓለም ውስጥ መግባት አለባቸው። ከተያዙበት ከተቸገሩበት ነገር በዘር ዓለም እንዴት እንደሚወጡ ማወቅ አለባቸው። ይቺ ሴት ገብቷታል በቃ። ከዛ እንዝራ ተባባሉ። ዘሩ። በማግስቱ ሄደው ዘሩ። በሚገርመው በሚቀጥለው ዘር ኔክስት ዴይ ላይ በፍጹም በማያውቁት ሰው ተደውሎ 26 ኩንታል እህል። ምን ማለት ነው? አይ የዘር ዓለም ነገር ይቀየራል። ዛሬም በዚህ በቴሌቪዥን የምታዩን እንደዚህ ብለን እናገራለን። በእውነት ይሄ የእግዚአብሔር ሰው ከመንፈስ ዓለም ተቀብሎ የሚያቀብላችሁ እውነተኛ መልእክት ስለሆነ እነዛ ሰዎች ካሉበት ከተቸገሩበት ነገር በምን ወጡ ካላችሁኝ፣ በዘሩት ዘር ነው የወጡት። ዛሬም አንዳንዶቻችሁ ይሄንን ያያያችሁ ምናልባት ልዝራ አልዝራ ምትሉ ዘሩ፣ ግድ የለም እግዚአብሔር መልካም ነገር ይሰጣችኋል። እና ምን ሆነ? ያቺ ሴት ያ ዘር መጣ አለች። እህሉን ተቀበልናለች፣ አስገባን። በሚገርም ሁኔታ ደግሞ ወደ 400 ሺህ ብር የሚሆን ብር ሰው ሰጠናለች። ሰው ደውሎ ና ውሰድ አለኝ፣ ብሩን ና ውሰድ። አየ በምን ካልከኝ፣ ይሄንን የመከራ ጊዜ ይሄንን የችግር ጊዜ አንወጣው፣ ሚዛናችንን ሸጠን በቃ እንውጣ፣ እኛ ልጆቻችን ምን እንሆናለን ካሉበት ነገር እንዴት ወጡ ካለን፣ በዘር ዓለም ነው። እግዚአብሔር ሰው አየ። መጀመሪያም ፓስተር ብስራት እየተናገረ ነበር፣ እስራኤል ከተያዘበት ከተጨቆነበት በምን ወጣ ካለን፣ እግዚአብሔር 400 ዓመት ከተገዙበት ነጻ ሲያወጣቸው ያደረገው በዘር ዓለም ነው። ይሄ 400 ቁጥር ቀልድ አይደለም። ለአንዳንዶች ምናልባት ጨዋታ ሊመስል ይችላል። ግን እነዚህ ሰዎች ከተጨቆኑበት ከታሰሩበት ከተያዙበት ፍርሃት ከሆነ ልጆቻችንን እኛ ምን እንሆናለን ካሉበት ነገር እንዴት ወጡ ከተባለ 400 ቁጥርን በሚነገረው በዘር ዓለም ላይ ዘርዘርተው ነው። ዛሬም በዚህ በቴሌቪዥን ለምታዩን እንዲህ ብለን መናገር እንፈልጋለን። በየትኛውም ዓለም ያላችሁ የእግዚአብሔር ሰው የሚያውጀውን አዋጅ የሰማችሁ 400 ዶላር 400 ዩሮ ያላችሁን ባላችሁበት አገር ላይ የምትጠቀሙበትን የገንዘብ ከረንሲ በ400 ቁጥር ዝሩት። እግዚአብሔር በዛ ተአምራትን አርጎ ድንቅን አርጎ ከምትፈልጉት ነገር ጋር ያገናኛችኋል። አንዳንዶቻችሁ በነጻነት እግዚአብሔርን ትገናኛላችሁ። አንዳንዶቻችሁ በሰላም እግዚአብሔርን ትገናኛላችሁ። አንዳንዶቻችሁ ከተያዛችሁበት ከየትኛውም ቀንበር ነጻ ትወጣላችሁ። ይሄ የእግዚአብሔር ሰው መንፈሳዊ አባታችን ከእግዚአብሔር የተቀበለው ነገር እንዲህ ሲሰራ አይተናል። ዛሬም እንጋብዛችኋለን። ዛሬ ማታ ቀጥታ ስርጭት አለ። ተዘጋጁ፣ ጠብቁ። እግዚአብሔር እንዳለው እናደርጋለን። በዚህ ቁጥር ላይ እንደሚሉ በጥቂት የሚዘራ በጥቂት ያጭዳል። አየ ለዘር ራሱ እግዚአብሔር ያለህን ጥቂት ከዘራ ጥቂት ነው የምታጭደው። ትንሽ ስትሰጥ ትንሽ አብዝተህ አሁን 400 የእግዚአብሔር ሰው አለ። አንተ 4000 መዝራት ትችላለህ፣ ከዛም በላይ መዝራት ትችላላችሁ። ነገር ግን በዘር በዚህ በዘር በሚለው ሐሳብ ውስጥ እግዚአብሔር ያለውን የተያዝንበትን የትኛውም የተቸገርንበትን የትኛውም መከራ የሆነብንን በዚህ በዘር ዓለም የምንለያይበት ከእግዚአብሔር ጋር የምንገናኝ ለበረከት የምንቆምበት ለምስጋና የምንቆምበት ጊዜ ነው። ፓስተር ዳንኤል እየተናገረ አው ለአንዳንዶቻቸው ለአንዳንድ ሰው ላይ መስል ይችላል። አንዳንዱ ላይ ረዳውም ይችላል። አንዳንዱ እንዴት ሊል ይችላል፣ ጥያቄ ሊሆንበት ይችላል። እግዚአብሔር ግን ብሏል። በእግዚአብሔር ሰው አልፎ በመንፈሳዊ አባታችን እግዚአብሔር ብሏል። እኛ መንፈሳዊ ልጆቹ እጅግ ብዙ ነገሮችን ሰምተናል፣ ደግሞም አይተናል። ዛሬም እናበረታታችኋለን። ዘሮቻችሁን ዝሩ። እግዚአብሔር አስደናቂ ነገርን ያደርጋል። አሜን አሜን።
አሜን ፕሬዝ ዘ ሎርድ አሜን አሜን የሚገርም ነው አሁን ፓስተር ቅድስትም ያልሹ ባለው በዚህ በሁለተኛ ቆሮንቶስ ላይ ባለው መልእክትም የሚገርም ነው ቀድመ ፓስተር ዳንኤል ቆል ብዙ ሰው ከእግዚአብሔር የሚቀበለው ነገር ብቻ ነው ያሰላሰለ የሚመጣው እንጂ እግዚአብሔር ግን ከእሱ የሚጠብቀው ነገር እንዳለ ብዙ ሰው ማወቅ አለበት እግዚአብሔር እኛ ከእግዚአብሔር የምንጠብቀው ነገር እንዳለ እግዚአብሔርም ከኛ የሚጠብቀው ነገር አለ ይሄንን መንፈሳዊ አባታችን ከእግዚአብሔር በመለኮት ራእይ ወይም በመለኮት መንፈስ የተቀበለው ምንድነው this is point of connection ይሄ point of connection ነው አንድ ሰው እግዚአብሔር ወደ በረከት ዓለም ሊያስገባው point of connection ይሄንን ለእግዚአብሔር ሰው በመለኮት ሐሳብ በመለኮት መንፈስ ሰጠው ከእግዚአብሔር ቃል based on scriptural የሆነ ነገር በመለኮት point of connection እንደሆነ ነው ልናምን የሚገባው ሌላው ደግሞ ቀድም እንደተባለው ብዙዎቻችን ከእግዚአብሔር የምንጠብቀው ነገር እንዳለ ሁሉ እግዚአብሔርም ከኛም የሚጠብቀው ነገር አለ God is a God of principle. እግዚአብሔር የመረህ አምላክ ነው። እግዚአብሔር የመረህ አምላክ ነው። ልክ አሁን ፓስተር ቅድስት ያነበበችው ስፍራ አለ። ስለ ዘር ነው የሚናገር ወይም ደግሞ ቀድም ፓስተር ዳኒ በሚልኪያስ 3:10 ላይ ያለው በጣም ብዙ ስፍራ ወይም ቀድም ወንድም ቃልአብ በሉቃስ ወንጌል ምዕራፍ 8 ቁጥር 2 ላይ ያለው ሴቶቹም በገንዘባቸው ያገለግሉት ነበር የሚለው ሉቃስ 8:2 ላይ ያለው የሚገርም ነው they sow the seed ዘር ነበር የሚዘሩት አየ እግዚአብሔር ለኔ የሚያረጋግልኝ ነገር እንዳለ ሆኖ እኔም እግዚአብሔር የሚጠብቅብኝን ያንን point of connection ግን ማድረግ አለብኝ ምክንያቱም እግዚአብሔር እኔን በዛ በኩል እንዲያገኘኝ ይሄን ነገር የተቀበዩ እግዚአብሔር ሰዎች ዓለም አቀፍ ወንጌል አገልግሎት ቤተክርስቲያን ባለ ራእይ ነብይ ደረሰ ላቀው ከእግዚአብሔር በእውነተኛ መንፈስ ራእይ ተቀብሎ ይሄንን ነገር አመቻችቷል ቤተክርስቲያን ባመቻቸችው በዚህ point of connection እየተገናኘን ሁላችንም ዛሬ ከ3 ሰዓት ጀምሮ ማታ በሚተላለፈው የቀጥታ ስርጭት ብዙዎቻችን ብዙ ጥያቄ እንዳለን እናውቃለን ብዙዎቻችን ቁጭ ብለን ብንወያየው መጽሐፍ የሚያክል ችግር ያለን ሰዎች ነን we are living in the third world ከዛ የተነሳ ብዙ ነገሮቻችን ሊመለሱ የሚችሉበትን የዚህን የበረከትን መንገድ ዛሬ ቤተክርስቲያን በቀጥታ ስርጭት እግዚአብሔር ሰው በሚጸልየው ጸሎት በአኖይንቲንግ ቲቪ ቻናል በሁሉም ሶሻል ሚዲያ ፕላትፎርሞች ቁጭ ብለን ዘሮቻችንና አድርገን ካለንበት ሀገር ከምንኖርበት የትኛውም ያለማችን ጫፍ ቁጭ ብለን ዘራችንን ዘርተን ወደ በረከት ዓለም የሚያስገባው ነው ይሄን point of connection connect እንድናረክ እና በረታታቸዋለን ይሄን ለማለት ነው እንደገና የሚገርም ነገር ነው ቀድም ስለመስክርነት ስትናገር እዚ ቤተክርስቲያን እንደሚታወቀው ብዙ ቋሚ ፕሮግራሞች አሉ በጣም ብዙ የእግዚአብሔር ሥራ የሚሰራበት ስፍራ ነው ኢየሱስ ክርስቶስ በቃልና በኃይል ጭምር የስሙ ጉልበት ኃይል የሚገለጥበት ስፍራ ነው ከዛም የተነሳ ብዙ ሰዎች ይመስክራሉና ከመስክርነቱ አብዛኛው በዚ በቀጥታ የጸሎት ፕሮግራም በ400 ቁጥር ዘር እግዚአብሔር የጎበኛቸው ታላላቅ ታምራት ያደረገላቸው ሰዎች ብዙዎች ናቸው ከዛ መካከል እኔ አሁን ማስተዋውሰው አንድ በባንክ ሙያ የሚተዳደር ሰው ነበር በጣም የሚገርም ሰው ነው well educated ነው ቦታው እየሰራበት የነበረው ግን ከትምርት ከአካዳሚካል ስታተሱ ጋር ፈጽሞ የማይሄድ ቦታ ውድድር ውስጥ እየከተተን አይደለም ግን ሰውየው ይሰራ የነበረው ከሱ በታች በማረግም በእውቀትም ለስራው ባላቸው ኤክስፒሪየንስ ዝቅ ያሉ የተባሉ ሰዎች በከሱ በላይ ሆነው እሱ በለረጅም ጊዜ በብዙ ችግር በጣም በብዙ የግር ጉዞ ሚንቀሳቀሰው ነበር ይሄንን የ400 ቁጥር ዘር ጸሎት ከእግዚአብሔር ሰው ጋር በቀጥታ በቴሌቪዥን ጸለየ ወዲያው የ400 ቁጥር ዘሩን አስገባ በሚገርም ሁኔታ ጉባኤ መሃል መጥቶ የመሰከረው በጣም ነው የተደነቀው ፈጽሞ በአምሮ አስቦት የማያውቀው የደረጃ እድገት እንደገና ደግሞ በፊት በእግሩና በታክሲ እንኳን ይንከራተት የነበረ ሰው አውሮፕላን ከዋናው የባንክ መስሪያ ቤት ታዞለት አንዳንድ የሥራ ጉዞዎች በአውሮፕላን እንዲንቀሳቀስ ማለት ሰው እንዴት point of connectionን ሲያገኝ ወደ በረከት እንደሚገባ የሚያሳይ እውነተኛ መንገድ ነው ብዙዎች ከኩላሊት በሽታ ይገርመኛል እኔ የእግዚአብሔር ሰው መንፈሳዊ አባታችን በዚህ በቀጥታ ስርጭቱ ላይ ሲጸልይ ሁላችሁም አሁን በኋላ እንደምናየው በጣም የምትገርመኝ point ልናረጋባት የሚገባ ሁላችሁም የምትፈልጉት ነገር ጻፉ ሚላት ነገር ሰው ፋይናንሻል ብቻ ላይሆን ይችላል ችግሩ የጤና ላይሆን ይችላል የትዳር የልጅ ሊሆን ይችላል የሥራ ያገልግሎት በር whatever ግን እግዚአብሔር በዚህ የpoint of connection በኩል መንፈሳዊ አባታችን ከእግዚአብሔር በተቀበለው በረከት አብራችሁ ተሳታፊ እንድትሆኑ ሁላችንም ፖስታችን ውስጥ የምንፈልገውን ከጀርባው ጽፈን ከፈለግን በወረቀት ለብቻው ጽፈን 400 ቁጥር ባለንበትም አገር ያሉ ምንዛሪዎችን ቢሆን በዚህ ውስጥ አድርገን ማታ ለበረከታችን በእግዚአብሔር ሰው ፊት ለፊት በጸሎቱ ትይዩ ከእግዚአብሔር በረከታችን የምንቀበልበት ምሽት ይሆንልናል አሜን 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 ጌታ ይባረክ አሁን እንዳላችሁት ፓስተር ቅድስትም ፓስተር ዳንኤል ፓስተር ፕስራትም እንደመሰከራችሁልኝ ይሄ
የአራት መቶ ቁጥር ዘር ለእግዚአብሔር ሰው ለነቢ ደረሰ መንፈሳዊ አባታችን ለሆነ ሄዘ ማይቲ በነገራችን ላይ በዚህ አጋጣሚ እንደዚህ አይነት ደፋር እንዲህ አይነት የተቀባ ጀግና የእግዚአብሔር ሰው እኔ ያላየሁምና ጌታ ስሙ ይባረክ። እግዚአብሔር ህዝብ ካለው ህዝቡን ጎበኘ ማለት መልእክተኛ ሰጠው ማለት ነው። እና እግዚአብሔር መልእክተኛ ስለሰጠን እንዲህ አይነት powerful and mighty ሆነ። ጌታን እጅግ አድርገን እናመሰግናለን። የልቤን የውስጤን ነው እናገረው። ክብር ለእግዚአብሔር ይሁን። ኦኬ በተሰጠው ምሪት መሰረት እስካሁን እንደምንናገረው እንዳየነው ብዙ ምስክርነቶች አሉ። ግን መጽሐፍ ቅዱሳዊ ነው ነገሩ። ምናልባት ለመጥቀስ ያክል በአንደኛ ነገስት ምዕራፍ 17 ላይ ኤልያስ ወደዛቸው ወደ ሰራፕታ ሲዶና ወደ ምትኖረው ሲዶናዊት ወደ ሆነች ወደ ሰራፕታ እንደተላከ እሷ ደግሞ ጥቂት ዘይትና ጥቂት ዱቄት ብቻ እንደቀራት ከልጅዋ ጋር ዝናብ የለም ድርቅ ነው እንጨት እየለቀመች እሱን ስታገኘው እኔና ልጄ በልተን ልንሞት ያለን ጥቂት ዱቄትና ጥቂት ዘይት ነው ስትለው ምንድን ነው ያላት? መጀመሪያ ለኔ አምጪ ነው ያላት። እና እንትኒ በጣም አንዳንዴ የእግዚአብሔር ቃል ራሱ በጣም የሚገርም ነው። አምጪ ሲላት የሚቀማት ነው የሚመስለው የሚበላባት ነው የሚመስለው ግን ሌላው ሲራብ አንቺ አትራቢም ይያላት ነው ቋንቋው። ይሄ መንፈሳዊ ቋንቋው ይሄ ነው። ክብር ለስሙ ይሁን። እና የበረከቷ ምንጭ የትኛውም ይሄ በህይወት የመኖር እሷ በልተን እንሞታለን ነው ራዩ ራሱ ራዩ ልክ አይደለም። በልቶ መሞት የሚባል ነገር ራይ በጣም አደገኛ ነው። እሱ ግን አምጪው መጀመሪያ ለኔና ከዛ በኋላ በህይወት ትኖር ያለሽ አንቺም ልጅሽም። ክብር ለስሙ ይሁን። አሁንም የሆነ ያለው ይሄ ነው። ምንድነው ይሄን ሲዘሩ በረከታቸው እንዲቀበሉ ፈውሳቸው እንዲቀበሉ ተአምራታቸው እንዲቀበሉ ነው የእግዚአብሔር ሰው ያመቻቸው። ክብር ለስሙ ይሁን። ታስተውሳላችሁ ያ ሶሪያዊ ጀነራል ወደ ኤልሳም ሲመጣ ምንድነው ለንጻም ነው ከለምጹ ለመንጻት በቤቱ የነበረች ሰራተኛ በእስራኤል ነብይ አለ አለች። ጌታዬ ለምንድነው እስከመቼ ነው በለምጽ የምትኖረው? እስራኤል ኮ ነብይ አለ አለች። ክብር ለእግዚአብሔር ይሁን። እንደሱ ከሆነ አስፈቅዶ መጣ። ንጉሱን አስፈቅዶ መጣ። ለመፈወስ ነው የመጣው። ከለምጹ ለመንጻት ነው የመጣው። በረከትን ለመቀበል ነው የመጣው። የእግዚአብሔር ሰው ግን እግዚአብሔር በመራው ምሪት መሰረት ዮርዳኖስ ሂድና ሰባት ጊዜ ብቅ ጥልቅ በል ነው ያለው። መመሪያ የሰጠው በረከት ያለው የእግዚአብሔር ሰዎችን ቃል በማክበር ነው። የእግዚአብሔር ሰዎችን ቃል በመታዘዝ ነው። ምንም ወሬ ሳያበዙ ማለት ነው። ክብር ለእግዚአብሔር ይሁን። እና ሂድ ሰባት ጊዜ ብቅ ጥልቅ በል ሲለው አልገባውም። እሱ አልተረዳም። እንዴ በአገሬ እኮ ሀቫናና ፋርፋ ንጹህ በጣም ደስ የሚሉ ውሃ ያለባቸው ወንዞች አሉ እዛ። እሱን ጥዬ እንደገና እዚህ ቆሻሻ ዮርዳኖስ ቆሻሻ ሊሆን ይችላል፣ ሊደብረው ይችላል። ግን የእግዚአብሔር መንፈስ ያለበት ፈውስ ያለበት ምሪት ያለበት ጉዳይ ዮርዳኖስ ነው። እሱ ከዚህ ችግሩ ነፃ የሚወጣው ነቢይ ኤልሳን በመስማት ዮርዳኖስ ውስጥ መግባት አለበት ግድ ነው። እና አብሮት ያለው ጌታዬ ሌላ ትእዛዝ ቢታዘዙ ባደረጉ ነበር። አሁን ይሄ ቀላል ትእዛዝ ነውና ዱዊት አድርጉት፣ የእግዚአብሔር ሰው እንዳዘዘ አድርጉት የሚለውን ምክር ተቀብሎ ዮርዳኖስ ውስጥ ገብቶ ሰባት ጊዜ ብቅ ጠለቀ ሲል ካለበት ለምጽ ነፃ ወጣ። መጽሐፍ ሲናገር ገላው እንደ ልጅ ገላ ሆነ ይላል። ሚራክል ሆነ። ተአምራት ያለው እግዚአብሔር ይባረክ። ተአምራት ያለው ነቢያት የሚናገሩትን የእግዚአብሔርን ቃል በመታዘዝ ዛሬም የምንነግራችሁ የአኖይንቲንግ ቲቪ ቻናል ተከታታዮች፣ ፓርትነሮች፣ በዓለም ዙሪያ ያላችሁ በጌታ በኢየሱስ ክርስቶስ ስም በዚህ ቃል መሰረት ዛሬ ላይቭ የእግዚአብሔር ሰው ነቢይ ደረሰ መንፈሳዊ አባታችን 3 ሰዓት ከማታ የቀጥታ ስርጭት የዘር በዘር የሚጸልይበት ቀን ነው። በእምነት ዘራችሁን ይዛችሁ በእግዚአብሔር ፊት በቅንነት እንደ እግዚአብሔር ቃል የምታደርጉ የምትዘሩ ከሆነ ፈውሳችሁን ትቀበላላችሁ። እርግጠኛ ሆኜ የምነግራችሁ ካለባችሁ ከየትኛውም ጥያቄ፣ ከየትኛውም ቻሌንጅ፣ ከየትኛውም ችግር ነፃ ትወጣላችሁ። ጂሰስ ኔም ይሄ ይሆናል። ክብር ለእግዚአብሔር ይሆን እና አድርጉት። ታዘዙ። የእግዚአብሔር ቃል የሚለውን ካደረጋችሁ ካላችሁበት ችግር ትወጣላችሁ። ጌታ ይባረክ። ክብር ለስሙ ይሁን። ጋድ ብሌስ ዩ። ሃሌሉያ። የሚገርም መገለጥ ነውና እኔ ራሴ ኃይለኛ መነቃቃት ውስጥ እየገባሁ ነው። ፕሬዝ ዘ ሎርድ። ሃሌሉያ። ጌታ ይባረክ።
በጣም የሚገርም እንትን ነው የሚገርም በቃ ርዕስ ነውና እናንተ እየተናገራችሁ አንድ ነገር አስብ ነበር ብዙ ጊዜ በዚህ ዘርዝሩ በቃ እንዲህን አድርጉ ተብሎ ጥቂት ሰዎች ይጠቀማሉ ብዙ ሰዎች ደግሞ ይሄን ነገር ኢግኖር ያደርጉታልና ብለሲንጋቸው በዛው መጠን ነው እና አንዳንድ ጊዜ እዚህ ቦታ ላይ ታችሁ ከሆነ አንዳንድ ሰዎች ሲመሰክሩ ይሄን ያክል ዘርዝሪችና አንዳንዱ ነን ስቶፕ ነው በዘራ ቁጥር የሚያተርፋቸው ነገር እየመጡ ሲናገሩ አንዳንድ ይግር ብለኛል እና አንዳንድ የኳስ ማየስ ለሞድ አይታችሁ ከሆነ ኳስ የሚጫወቱ ሰዎችና ኳስ ተመልካቾች አሉ እና መቼም ቢሆን የኳስ ተመልካች ታቃለህ በጋይዳ ተጽፎ ያቀም ወይም ጻፎ ወይ በረኛው ነው ወይ ተጫዋቾቹ ናቸው የሚደነቁትም እነሱ ናቸው እና ብዙ ሰው ተመልካች ነው እና ገብቶ መጫወት ግን ዋጋ ያስከፍላል ማለፍ ይፈልጋል ግን ዋጋ አለው ሪዋርድ አለው እና ብዙ ሰው እዚህ መጥተው አንዳንዶቹ ጠይቀው እንደዚህ ነው ለስትላቸው ተመልሰው እንደገና ያንን ነገር ለማድረግ የሚጓጉ ሰዎችን ታያለህና ክብር ለኢየሱስ ይሁን ስለዚህ አንድ ጊዜ እንደውም በቅርብ አንድ ኦፊስ መጣና በጣም ረጅም ጊዜ ዘር የሚዘራ ሰው ነውና ስቴፕ ባይ ስቴፕ መዝራት ከጀመረበት ጊዜ ጀምሮ እግዚአብሔር ለሱ ያደረገለትን ነገር ይመሰክርልኝ ነበርና ፈዝጄ ነበር መስማው ማለት ምን አይነት ሚስጥር ነው ማለት አንድ ጊዜ እነኚህን የተረዱበትን ሚስጥር እግዚአብሔርን የደበቀው ዊዝደም እኔ እየተገረምኩ ሰማቸው ነበርና የእግዚአብሔር ስም የተባረከ ይሁን ወንድም ቃላባቡ ሲናገር ይገርመኝ ነበር አንዳንድ ነገሮች አሰራሮች ልዩ ልዩ ናቸው እዛ ሂድና ብቅጥልቅ በል ሲለው አሁን ዛሬ ይሄንን ነገር የምናወራው ነገር ልክ እንደዚህ የሚረዱ አሉ ግራም ይገባቸው አሉ ለምን እንደዚህ ይላሉ ማንጻት ከፈለገ ለምን ያነጻኝም ወይ ጌታ ኢየሱስ ክርስቶስ እኮ አይኑን ለመፈወስ በጭቃ ቀብቶት ነበር እኮ ምንድን ነበር ምልክቱ ማረግ ሲምፕላይ ማረግ አይችልም ነበር ግን ዊ ዶንት ኖ አንዳንድ መንፈሳዊ ኮኔክሽኖችን አናውቃቸውም እና ቀደም ስትናገር ነበር ፓስተር አንዳንድ ይህ አንደኛው የመንፈሳዊ ወይም ደግሞ ከመንፈሳዊ ዓለም ኮኔክት የምናረግበት አንዱ መለኮታዊ ዊዝደም ነው አንዱ ጥበብ ነው አንዱ ዓለም ነው ኢትስ ቢግ ዓለም ኢትስ ፖይንት ኦፍ አሜዚንግ ኮኔክሽን ነው ክብር ለጌታ ይሁን እና ሰዎች ወደዚህ ነገር እንድት በእውነት ይሄን ነገር እኔ ኢንካሬጅ አረጋለሁ ብዙ ሰዎች እንድትተከሙ ዊ ዶንት ኖ በህይወታችሁ ምን እንደሚሆን አታውቁም እግዚአብሔር ምን እንደሚያረጋ አታውቁም ካልኩሌሽን ምንም ካልኩሌት አታርጉት ይሄን ነገር ምክንያቱም አንዳንዶቹ ምን ይላሉ ቴሌቪዥኑን ይሄ በሚነገር ሰዓት የቴሌቪዥኑን ስክሪን ነክተን ተፈወስን ይላሉ ምግራ ነው የሚገባል ሃሌሉያ አንዳንዶቹ ይሄንን አድርገን እዛ አሉ ከአፋር የሚልካለ ከአረብ ሀገር የሚልካሉ ከምስራቅ ብዙዎች እንዲህ አድርገን ምስክርነት ሰማለን ምንድነው እዚህ ውስጥ ያለው ኮኔክሽን እና ይህ አሜዚንግ የሆነ እኔ ሌላ ቦታም ብዙ አላየሁም እዚህ ያለንበት የእግዚአብሔር ዓለም ነው ራሱ ሌላ ዓለም ነው ሌላ ኃይል ነው ሌላ ዊዝደም ነው እግዚአብሔር ለዚህ ስፍራ ለዚህ ቪዥን የሰጠውና ለዚህ እግዚአብሔር እንባርካለሁ ሰዎች ተጠቀሙን እንላለን ዛሬ አንድ ሰው ምክንያቱም ቅድም ባለፈውን አንድ በ400 ቁጥር ላይ አንድ ሰው ከዚህ ከቅርብ አካባቢ መጣ አይ ቲንክ ከዱካም ይመስለኛል ከነ ፋሚሊው ነበር የመጣውና ልጁ ተፈውሳ ነው እና ልጁ ምን ነበር በህክምና ሰርጀሪ ይፈልግ ነበር ክሪቲካል የሆነ ሰርጀሪ ነበር የሚፈልገው ቀዶ ጥገና የሚፈልግና እዚህ መጣው ሲመሰክሩ ሰማቸው ነበርና ምን አለ 400 ቁጥር ይዛንቀን ኦን ዘ ታይም ደግሞ ይሄ ህክምና ኢንፎርሜሽን በሰሙበት ቀን የ400 ቁጥር ዘር የሚዘራበት ማስታወቂያ ነበር እና ማታ ላይ ያንን ዘር ይዘራል አባትየው ማለት እዚህ ሲመጡ እንደውም አለ ዩቲዩብ ላይ አለና ልጁ ያለ ሰርጀሪ ተፈወሰ እዚህ መጥቶ መሰከሩ ምንድነው ይሄ ዊ ዶንት ኖ እኛ አናቅም እግዚአብሔር ግን አንድ ነገር ይሰራል ክብር ለኢየሱስ ይሁን ስለዚህ ወደዚህ ልዩ ወደ ሆነ እግዚአብሔር መለኮታዊ ጥበብ ካስቀመጠው ከዚህ ነገር ውስጥ ሰዎች እንድትካፈሉ ዘር እንድትዘሩ እኔ በእውነት ኢንካሬጅ አረጋቸዋለሁ እግዚአብሔር ስም የተባረከ ይሁን አሜን ልክ ነው ሰዎች ኢቭን የሚገርመኝ ነገር ልክ ቅድም አሁንም የገበሬው ነገር ነው ገበሬ ይገርማል መሬቱን ያለሰልሳል ያመቻቻል ወቅቱ እንደደረሰ ያውቃል ከዛ ይዘራል በእምነት ይዘራል ከዛ ዝም ብሎ ነው የሚጠብቀው ይሄም እግዚአብሔር ለመንፈሳዊ አባታችን የሰጠው ይሄ ዲቫይን ዊዝደም አንዳንድ ጊዜ ካልኩሌት አታደርገው ባለው በዚህ ባለው በህላዩ በዚህ በዩኒቨርሳል ሳቤ ካልኩሌት አታደርገው እግዚአብሔር እንዴት እንደሚሰራ መታየው ስዘራ ነው በጣም የሚገርም ነው አንዳንድ ሰዎች
አንድ ነገር ጠይቀው እጅግ ብዙ ነው የሚያጭሩት። አንድ ነገር ጠይቀው ይገርማልና እግዚአብሔር አንተን ለማግኘት ሲፈልግ በታመኑ ባሪያዎቹ ቅድም እንዳለው ወንድም ቃላብ መልእክት ነው የሚያመጣው። እኛ ለዛ መልእክት ሰሚት ስናረክ እኛ ለዛ መልእክት ኦቢዲየንስ ስንሆን እግዚአብሔር ያን ታምራቱን ያደርጋል። አሁን ብዙ ሰው ቀደም ፓስተር ዳንኤል እንዳልከው ካልኩሌሽን ውስጥ ምን ገባ ከሆነ እግዚአብሔር በዛ አይነት ስለይት አይደለም። ሲጀመር የእግዚአብሔር ሥራ እጅግ ረቂቅ ነው። እኛ በገባን ልክ እንኳን ለመታዘዝ ራሳችን የሚያዘጋጅ ነገር በማድረግ ዛሬ አስደናቂ የሆነ የቀጥታ ስርጭት ጸሎት አለ። ታያላችሁ፣ በእውነት በእግዚአብሔር ፊት ነው የምናወራው። ታያላችሁ፣ እግዚአብሔርን ታምናችሁ የሚደረገውን ፕሮግራም ተከታትላችሁ የምትፈልጉትን ነገር እዚህ ላይ ጽፋችሁ 400 ቁጥር ዘርታችሁ የማትባረኩ ከሆነ እስካሁን ያወራ ነው የእግዚአብሔር ቃል አይደለም ማለት ነው። ይህ ማለት ምን ማለት ነው? እግዚአብሔር እንዴት ሊባርክ እንዳለ ያውቃል። እግዚአብሔር ሊባርክ ባለው መንገድ ቅድም ባልነው በዚህ በፖይንት ኦፍ ኮኔክሽን በእምነት በዛ ፊት ስንሆን እግዚአብሔር ያን ጊዜ በረከትን ወደ ጓዳችን ያመጣል። ዛሬም የሚሆነው እንደዛ ነው። በዚህ በአራት መቶ ቁጥር የቀጥታ ስርጭት ዘር ላይ 400 ብቻ አይደለም፣ ቅድም ፓስተር ቅድስትም እንዳልሽው ይሄ ትምህርቱ ወይም ይሄ የቀጥታ ስርጭት ለብዙዎች ውል ያለው እንዲሆን ወይም ክሊር እንዲሆን 400 ቁጥር ዘር ተባለ እንጂ ሰው የቻለውን ያህል እንዲዘራ ቅድም ባነበብነው የእግዚአብሔር ቃል በቆሮንቶስ መልእክት ላይ ሲዘራ ሰው በእምነት የቻለውን ያህል እንዲዘራ ነው እንጂ ሊሚት እንኳን አላስቀመጠም። እንደውም ምን አለ? በጥቂት የሚዘራ ጥቂት ነው። ሰው ቢችል ህይወትን የሚያክል በነገራችን ላይ እግዚአብሔር ከሰጠን ወደ እግዚአብሔር እንመልሳለን እንጂ ለባለቤቱ ሲጀመር የኛ አይደለም። እኛ እንኳን የምናምን ሰዎች ራሳችን የኛ አይደለንም፣ የሰራን የእሱ ነው፣ ባለቤቱ ራሱ ነው ብለን የምናምን ሰዎች እችን ጥቂት ነገር ዘርተን በእግዚአብሔር ፊት ብዙ በረከት የምናጭድበት ጊዜ ይሆናል። አሜን። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ታላቅን ነገር ያደርጋል። ዛሬ ምሽት እንደተለመደው ብዙዎች በቴሌቪዥን ስክሪን ትይዩ ከምሽቱ 2:30 ጀምሮ አስደናቂ የሆነ ትምህርት፣ አስደናቂ የሆነ በረከት የምንቀበልበት የጤና ጥያቄ ቢሆን፣ የትዳር ጥያቄ፣ የአገልግሎት ጥያቄ፣ የፋይናንስ ጥያቄ፣ የስራ ጥያቄ፣ ኢቭን የትምህርት፣ የትኛውም አይነት ጥያቄ በእግዚአብሔር ፊት የሚመለስበት የበረከት ቀናችን ነው። ዛሬ በዚህ ፖይንት ኦፍ ኮኔክሽናችን እቺ ናት። ልክ እንደ ኪ እንደ ቁልፍ አስቡት። የሆነ የተዘጋን ነገር ለማስከፈት ቁልፍ እንደሚያስፈልግ ወይም የሆነ የተዘጋን ዲጂታል የሆነ ነገር ፓስወርድ እንደሚያስፈልግ ኤሌክትሮኒክስ ሚዲያዎችን ለመጠቀም መክፈቻና መዝጊያ እንዳለው እንዲሁ ይሄም ለመባረካችን መንፈሳዊ አባታችን ከእግዚአብሔር የተቀበለው ዲቫይን ዊዝደም ነው። በዚህ በረከት እንድንገኝ ዛሬ ሁላችንም በዚህ ውስጥ ዘራችን እናስቀምጣለን። የምንፈልገውን በዚህ ላይ እንጽፋለን። ከፈለግን በሌላ ወረቀት ጽፈን ከ2:30 ጀምሮ በሚኖር የቀጥታ ስርጭት ቁጭ አድርገን እንጠብቃለን። እግዚአብሔር የሚታይ በረከትን በእጃችን ያስገባል። ሃሌሉያ አሜን። በዚህ ላይ ምንድን ነው መናገር የምፈልገው? እንግዲህ ሁላችንም እንደምንሰማው የእግዚአብሔር ሰው በቀጥታ ስርጭት በዚህ በ400 ብር ቁጥር እያገለገለ በጣም ይደንቀናል። ከምንሰማው ወይ እዚህ መጥተው ከሚመሰክሩልን በላይ በጣም በርቀት ያሉ የኢትዮጵያ ዳርቻዎች ያሉ ይሄንን የቀጥታ ስርጭት እያዩ የሚገርም ነገር ነው። ብዙዎቹ ከአጋንንት ስራት ይፈታሉ። ቴሌቪዥኑን እያየ ወደኩ ይላሉ። የቀጥታ ስርጭት ጊዜ ስልክ ስንቀበል አጋንንቱ ሲጮህ ያሰሙናል። ይኸው እየጮሁ ነው ይላሉ። የእግዚአብሔር ሰው በእውነት ከእግዚአብሔር የተቀበለው መሆኑን የሚታወቅበት ትክክለኛው አሰራር ነው። በእርግጥ ርቀት እግዚአብሔርን አይገድበውም፣ ግን በዚህ በ400 ብር ቁጥር በዚህ በ400 ዘር ሰው ካለበት ከየትኛውም ነገር እንደሚፈታ እግዚአብሔር ለመንፈሳዊ አባታችን በገባው ኪዳን መሰረት እያየን ነው። እኔ ይገርመኛል። እሺ ቅርቢኑ ይሁኑ ርቀት ያለው ኢትዮጵያ ጠረፍ ዳርቻ መምጣት የማይችሉ ይህንን አገልግሎት መካፈል የማይችሉ የእግዚአብሔር ሰው በዚህ ስፍራ እንደው ደርሼ እንዲያደርግልኝ የማይሉ በርቀት ያሉ እነርሱ ሲፈወሱ ተፈውሰው ደግሞ እየደወሉ አንዳንዶቹ ደግሞ ወድቀው አጋንንት ጥሏቸው የእግዚአብሔር ሰው ውጣ ሲል ሲወጣ እየሰማን ነው። ዛሬም ይሄ ነገር ነው የሚቀጥለው። እውነት በዚህ ጊዜ መናገር ፈልጋለሁ፣ ደግሜ ለህዝቡ መናገር ፈልጋለሁ። ይሄ የ400 ቁጥር እስራኤል ካለበት 430 ዓመት ከተገዛ በኋላ ያ ቀንበር ከሆነበት ከተጨቆነበት ከተረገጠበት ዘመኑን ከበላው ነገር ነፃ ወጥተው እግዚአብሔር በነፃነት ዓለም ለቋቸው ከሆነ ይሄ 400 ቁጥር በነፃነት ዓለም ሰዎችን የሚለቅበት ነው። ዛሬም ይሄንን
ቴሌቪዥን የምታዩ ይሄንን የኛን ውይይት የምታዩ ኢንክሬጅ እናረጋችኋለን። ዛሬም ዝሩ፣ እግዚአብሔር እንደሚለው ዝሩ፣ ስጡ። የእግዚአብሔር ሰው መንፈሳዊ አባታችን ከእግዚአብሔር የተቀበለው ነው። ይሄ እውነተኛ አሰራር ነው፣ እውነተኛ አካሄድ ነው። አትጠራጠሩ፣ ጥርጣሬ አይግባችሁ። በዘር ብዙዎች ሲባረኩ አይተናል። እንዴ እኔ ይገርመኛል፣ እግዚአብሔር ካልሆነ ልጅን ማን ይሰጣል? እውነት 400 ቁጥር እኮ ዘሩን ዘርተው ልጅ ይቀበላሉ። አይቻልም የተባሉ፣ መውለድ አትችሉም በቃ አብቅቷል የተባሉ፣ ሕክምና ያረጋገጠላቸው እጅግ ብዙ ምስክርነት አይተናል። ዛሬም ይሄንን ቴሌቪዥን የምታዩ በየትኛውም ሁኔታ ውስጥ ነው፣ በየትኛውም ነገር ውስጥ ነው። ዛሬ በሚኖረው በቀጥታ ስርጭት ልክ ቅድምም እንደተናገር ነው፣ በዚህ በፖስታ ላይ ዘሮቻችሁን አስገቡ፣ አስቀምጡ። የምትፈልጉትን ነገር ከእግዚአብሔር ዓለም የምትቀበሉትን ጻፉ፣ ያዙ። በማግስቱ በጠዋት ሄዳችሁ ዘሮቻችሁን ዝሩ። እግዚአብሔር በዘራችሁት ልክ በኢየሱስ ስም የጠበቃችሁትን ብቻ ሳይሆን ካልጠበቃችሁት ነገር ጋር ያገናኛችኋል። ትላንት ብዙዎች የእግዚአብሔር ሰው ይሄንን አርጉ ብለው ታዘው በእምነት ይህ ሆኖ ከሆነ ዛሬ ያንተ ያንቺ የኛ ተራ ነው። በኢየሱስ ስም እናደርጋለን። ከመለኮት ዓለም መቀበል ይሆንልናል። ከተያዝንበት ከተቸገርንበት ከየትኛውም ነገር ዛሬ ምሽት ነፃ የምንወጣበት ጊዜ ይሆናል። ይህንን ዘራችሁን ዝሩ ለማለት ይህንን መልእክት እናስተላልፋለን። እውነተኛ መልእክት ነው። እውነተኛ አገልግሎት ነው። እውነተኛ ራእይ ነው። እውነተኛ ከመንፈስ ዓለም የወጣ ከእግዚአብሔር ዓለም የወጣ ድምፅ ነው። በዚህ በዘራችሁ ብዙ ነገር ትገናኛላችሁ። ይሄንን ማለት እንወዳለን። አሜን። ፕሬስ ሎርድ። እሺ፣ በመላው ዓለም የምትገኙ የአኖይንቲንግ ቲቪ ቻናል ተከታታዮቻችን፣ ፓርትነሮች፣ የእግዚአብሔር ሰው መንፈሳዊ ልጆች በመላው ዓለም ሆናችሁ ይሄንን ዲቫይን ፕሮፌቲክ ቮይስ ሾ እስካሁን እየተከታተላችሁ የነበራችሁት በአራት መቶ ቁጥር ዘር ላይ እግዚአብሔር እንዴት ሕዝቡን እየጎበኘ እንደሆነ እግዚአብሔር ለታመነ ባሪያው ለመንፈሳዊ አባታችን በመለኮታዊ ዊዝደም እንዴት ይህንን መንፈስ ይህን ሀሳብ አቀብሎት እንዴት ብዙዎችን በዚህ መልኩ እየባረከ እንደሆነ እንዴት ብዙ ሰዎች በእግዚአብሔር በረከት እየተጎበኙ እንደሆነ ጥቂት ካየነው እየዳሰስን ካለ ነው በጣም ጥቂት የሚባለውን ለዛሬው አቅርበንላችኋል። በእውነት እግዚአብሔር ዛሬም ብዙዎችን የሚባርክበት ምሽት ይሆናል። እንደተለመደው በሶስት ሰዓት ሁላችንም በቴሌቪዥን ስክሪኖቻችን ላይ በዩቲዩብ በሁሉም ሶሻል ሚዲያ ፕላትፎርሞች የቀጥታ ስርጭት የጸሎት ፕሮግራም አለ። ይህም የጸሎት ፕሮግራም በአራት መቶ ቁጥር ዘር ላይ ለብዙዎች ቀንበር መሰበር፣ ጭንገፋ መሰበር፣ የህይወት ለውጥ፣ ልጆች የሌላቸው ልጆች የሚታቀፉበት፣ በረከት የሌላቸው በበረከት የሚጎበኙበት ምሽት ስለሚሆን ዛሬ ሁላችን በመላው ዓለም ያለን የአኖይንቲንግ ቲቪ ቻናል ቤተሰቦችና ተከታታዮች ፓርትነሮች ኤቭሪዋን ፍሮም ኤቭሪ አንግል ኦፍ ዘ ወርልድ ሁላችንም ይሄንን የአራት መቶ ቁጥር ዘር አዘጋጅተን የምንፈልገውን ነገር በዚህ በምንፈልገው ወረቀት ላይ ጽፈን አራት መቶ ቁጥር ዘራችንን በውስጥ አድርገን ሁላችንም ዛሬ ከበረከት ተካፋይ እንድንሆን ማታ ሶስት ሰዓት ሁላችንም እንድንገናኝ ይሁን። ጋድ ብለስ ዩ ኦል። ውድ የአኖይንቲንግ ቲቪ ተመልካቾቻችን ዛሬ ማታ በቀጥታ ስርጭት በአራት መቶ ቁጥር ላይ የሚጸለይበት ልዩ ጊዜና ልዩ ፕሮግራም አለ። በሁለት ወር አንድ ጊዜ የእግዚአብሔር ሰው ከእግዚአብሔር በተቀበለው ድምፅ መሰረት የሚያደርገው የቀጥታ ስርጭት አለ። እንደ ሁልጊዜውም ዛሬ ፖስታዎቻችሁን የእግዚአብሔር ሰው ፕሮግራሙን ከመጀመሩ በፊት በፖስታዎቻችሁ 400 ብር ዘሮቻችሁን ትይዛላችሁ። የምትፈልጉትን ከእግዚአብሔር የምትቀበሉትን መቀበል የምትፈልጉትን ነገር በፖስታዎቻችሁ ጽፋችሁ ትገኛላችሁ። ዛሬ የእግዚአብሔር ሰው በቀጥታ ስርጭት እያገለገለ አንዳንዶቻችሁን የእግዚአብሔር መንፈስ ያወራችኋል፣ አንዳንዶቻችሁን የእግዚአብሔር መንፈስ ይነካችኋል። የማያስፈልግ ነገር ካለ ይባረራል። ለብዙዎች እንደሆነው ለእናንተም እናምናለን። ዛሬ አስደናቂ ነገር ይሆናል። ይህንን ቴሌቪዥን ለምታዩ ይህንን መልእክት አስተላልፈናል። ዛሬ ምሽት በሶስት ሰዓት አጋሮቻችሁን ይጠብቁን። ሻሎም። እግዚአብሔር ይባርካችሁ። ተባረኩ። ውድ የአኖይንቲንግ ቲቪ ቻናል ተከታታዮች፣ ውድ የአኖይንቲንግ ቲቪ ቻናል ፓርትነሮች፣ የእግዚአብሔር ሰው ነቢይ ደረሰ መንፈሳዊ ልጆች፣ የቅዱሳን ሁላችሁ፣ ምናልባትም ደግሞ ክርስቶስን ያላመናችሁ እንኳን ቲቪውን የምትከታተሉ ብትኖሩ ዛሬ ምሽት
ከማታ 3 ሰዓት የእግዚአብሔር ሰው የቀጠታ ስርጭት በ400 ቁጥር ጸሎት የሚያደርግበት ፕሮፌቲክ የሆነ የእግዚአብሔርን ቃል የሚያካፍልበት የሚጸልይበት ምሽት ነው። ሁላችሁም ዘሮቻችሁን ይዛችሁ በእግዚአብሔር ፊት እንዲሁም ደግሞ በአንኖይንቲ ቲቪ ቻናል በቴሌቪዥን ፊት የእግዚአብሔር ሰው የሚናገረውን ቃል በማመን የእግዚአብሔርን በረከት እንድትቀበሉ በጌታ በኢየሱስ ስም እንጋብዛችኋለን። ለሌሎች እንደሆነላቸው ለሌሎች ምስክርነት መተው እንደመሰከሩ ዛሬ ማታ ለእናንተ ምስክርነት ይሆንላችኋል። ካላችሁበት ነገር ውስጥ ተወጣላችሁ። የትኛውም ችግር በጌታ በኢየሱስ ስም ከእናንተ ላይ ይነሳል። የትኛውም ፕሮብሌም የትኛውም ጥያቄ መልስ ይሆንላችኋል። የእግዚአብሔር ሰው እግዚአብሔር በቀባው መሰረት እንዳየነውም ብዙዎች ለመስክርነት በእግዚአብሔር ተዳሰው ተፈውሰው እንደመጡ ለእናንተም ይሆንላችኋል። ወዳችኋለሁ። እግዚአብሔር ይባርካችሁ። God bless you። ዘሮቻችሁን ይዛችሁ ማታ እንገናኝ 3 ሰዓት ምሽት። ዛሬ ምሽት 3 ሰዓት ላይ የእግዚአብሔር ሰው ፕሮፌት መንፈሳዊ አባታችን ከምሽት 3 ሰዓት ጀምሮ በ400 ቁጥር ላይ አኖይንቲንግ ቲቪ ተከታታዮች በሙሉ አገልግሎት ይሰጣል። በዚህ በነበረን ውይይት ለእናንተ የሚቀርላችሁ ብዙ ነገር እንደሰማችሁ አምናለሁኝ። ቃል የገባው ይህንን እንዲሆን ራእይ የሰጠው እሱ የታመነ ነው። ስለዚህ ዛሬ ምሽት አንድ ነገር ይሆናል። ክብር ለኢየሱስ ይሁን። በዚህ እግዚአብሔር በዚህ ምንም በማይመስል ነገር ውስጥ እግዚአብሔር ነገሮችን ምክንያት አድርጎ ህይወታችሁን ይቀይራል። ጌታ ይባረክ። በዚህ ዲቫይን በሆነ አሰራር ውስጥ እግዚአብሔር ለእናንተ አንድ ነገር ይፈጥራል። እግዚአብሔር ለእናንተ አንድ ነገር ያደርጋል። አንድ ነገር ነው የምላችሁ። ምናልባት ይህንን ቀድሜ እኔ ማድረግ እፈልጋለሁ ለምትሉ ዛሬ ቴክኖሎጂ ብዙ ነገር አስተካክሎልናል። በሞባይል ባንክ በመጠቀም አቅራቢያችሁ ባሉት ባንኮች በመጠቀም ይህንን ሰርቪስ ይህንን መለኮታዊ ዲቫይን የሆነ ኮኔክሽን ኮኔክት እንድታረጉ እኔ እጋብዛችኋለሁ። የእግዚአብሔር ስም የተባረከ ይሆናል። ዛሬ ከምሽቱ 3 ሰዓት አንድ ነገር ይሆናል። አንድ ነገር ይሰራል። አንድ የተቋጠረ ነገር ይፈታል። አንድ የሞተ የበሰበሰ ነገር እንደገና ይጠራል ይነሳል። እንደገና ህይወት ያገኛል። እግዚአብሔር በአልጋ ላይ የተኙትን በዚህ ምክንያት ኮኔክት አድርጋችሁ ነገሮችን እግዚአብሔር ይቀይራል። እግዚአብሔር ለሚያደርገው ለዚህ በጎ ነገር ክብር ሁሉ ለእግዚአብሔር ስም ይሁን። ጌታ ይባረክ። አሜን። በአኖይንቲንግ ቲቪ ቻናል በአኖይንቲንግ የሶሻል ሚዲያ ፕላትፎርሞች በሁሉም በዩቲዩብ በፌስቡክ በቲክቶክ በሁሉም በቀጥታ ስርጭት 3 ሰዓት ላይ ዛሬ ምሽት 3 ሰዓት ላይ በሁሉም የሶሻል ሚዲያ በፌስቡክም በዩቲዩብም በቲክቶክም በቴሌቪዥንም ቁጭ ብላችሁ ይሄንን የእግዚአብሔር በረከት የተዘጋጀውን በዚህ ፖይንት ኦፍ ኮኔክሽን በ400 ቁጥር ዘር የተዘጋጀውን የበረከት ቀን እንድትካፈሉ እንላለን። እንጠብቃችኋለን። ሻሎም። ከቀሪው የአኖይንቲንግ ቲቪ ቻናል ፕሮግራም ጋር መልካም ቆይታ። ስለተከታተላችሁን እናመሰግናለን። ያኖይንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ። ፍሪኩዌንሲ 11605 ሲምቦል ሬትስ 45000 ፖላራይዜሽን ሆሪዞንታል። እንዲሁም ሁልጊዜ የምንለቃቸው አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰላቀው ህዝባር አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባርኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ ያኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰላቀው በተቀበለው መሪት ከካሜራና ከፕሮግራም ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉት ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኛል።
የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው አንድ ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አራሻ አዲስ አበባ ሳሪሳቡ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉኒ ሰፈር አባ ዮሐንስ ትምርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ